ሰላም ውድ የኢትዮፕስ ቻናል ቤተሰቦች፣ ዛሬ ኢትዮጵያ ውስጥ ከሚገኙ የግል ሆስፒታሎች መካከል በተመጣጣኝ ክፍያቸው፣ በአገልግሎታቸው እንዲሁም በተገልጋዮች አስተያየት መሰረት ምርጥ 10 ሆስፒታሎችን ይዘንላችሁ ቀርበናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ሁኑ። አስር ቤትዛታ አጠቃላይ ሆስፒታል። ቤትዛታ አጠቃላይ ሆስፒታል በ1996 ምስረታውን ያደረገ አንጋፋ የጤና ተቋም ሲሆን ጥራት ያለው የጤና አገልግሎት መስጠት ይታወቃል። አሁን ላይ ሆስፒታሉ ከ57 በላይ የህሙማን አልጋዎች ሲኖሩት ከ318 በላይ በዘርፉ የሰለጠኑ ብቁ የሕክምና ባለሙያዎችንም በስሩ ይዟል። አገልግሎት ከሚሰጥባቸው የጤና ዘርፎች መካከል አጠቃላይ ቀዶ ጥገና፣ ማዋለድ አገልግሎት፣ የህፃናት ህክምና፣ የአጥንት ስብራት ህክምና፣ የካንሰር፣ የራጅ በጥቂቱ ሲሆኑ ከተሟላ የላብራቶሪ እና የፋርማሲ አገልግሎቶች ጋር ይሰጣል። አድራሻ ከአዲስ አበባ ስቴዲየም አጠገብ ያገኙታል፣ ወይም በአጭር የስልክ መስመር 7477 መደወል ይችላሉ። 9 አዲስ ስፔሻላይዝድ የልብ ሆስፒታል። አዲስ የልብ ሆስፒታል በሀገሪቱ የመጀመሪያው የልብ ህክምና አገልግሎት መስጠት የጀመረ የግል ጤና ተቋም ሲሆን በሀገሪቱ ከጊዜ ወደ ጊዜ የተስፋፋ እንዲሁም ገዳይ የሆነ የመጣውን የልብ ህመም ቀድሞ ለመከላከል ከተከሰተም አፋጣኝ መፍትሄ ለመስጠት የተቋቋመ የጤና ተቋም ነው። አድራሻውም ቦሌ የኢትዮጵያ አየር መንገድ ካርጎ ተርሚናል ፊት ለፊት ያገኙታል። 8 ካዲስኮ አጠቃላይ ሆስፒታል። ካዲስኮ ሆስፒታል ከቀደምት የቀለም ማምረቻ ኩባንያ የካዲስኮ ቀለም ኬሚካል ኢንዱስትሪ እህት ድርጅት ሲሆን ምስረታውንም በ1999 ያደረገ አንጋፋ ሆስፒታል ነው። ሆስፒታሉ በዘርፉ ብቁ ክህሎት ባላቸው የህክምና ባለሙያዎች ታግዘው ከሚሰጣቸው አገልግሎቶች መካከል የድንገተኛ ህክምና፣ አጠቃላይ ቀዶ ጥገና፣ የአጥንትና ስብራት ህክምና፣ የቆዳ በሽታዎች ህክምና፣ የፊዚዮቴራፒ፣ የጥርስ ህክምናዎች ይገኙበታል። አድራሻ አዲስ አበባ ገርጂ ወደ ገርጂ ጊዮርጊስ በሚወስደው መንገድ ላይ ያገኙታል። 7 ቤቴል ስፔሻላይዝድ እና ማስተማሪያ ሆስፒታል። ቤቴል ስፔሻላይዝድ እና ማስተማሪያ ሆስፒታል ኢትዮጵያ ውስጥ ከሚገኙ በጥራታቸው ከሚመሰገኑ ሆስፒታሎች ውስጥ አንዱ ሲሆን ሆስፒታሉ ከህክምና አገልግሎቱ ጎን ለጎን በህክምና ትምህርት ዘርፎች የማስተማር አገልግሎቶችንም ይሰጣል። ሆስፒታሉ ተኝተው ለሚታከሙ እንዲሁም ለተመላላሽ ታካሚዎች አገልግሎት ሲሰጥ ከ100 በላይ የሚልቁ ምቹ የህሙማን አልጋዎችን ይዟል። ሆስፒታሉ ከ13 ዘርፎች በላይ አገልግሎት ሲሰጥ ከሚሰጣቸው አገልግሎቶች መካከል የውስጥ ደዌ ህክምና፣ የስነ አእምሮ ህክምና፣ አጠቃላይ ቀዶ ጥገና፣ የማዋለድ አገልግሎቶችን፣ የህፃናት ህክምና እንዲሁም የድንገተኛ ህክምናዎች አገልግሎት ይሰጣል። አድራሻ አዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ያገኙታል። 6 ቅዱስ ገብርኤል አጠቃላይ ሆስፒታል። ቅዱስ ገብርኤል ሆስፒታል ምስረታውን በ1988 ያደረገ አንጋፋ እድሜ ያለው የጤና ተቋም ሲሆን በኢትዮጵያም የመጀመሪያው የግል ሆስፒታል በመሆን ተመዝግበው ይገኛል። ሆስፒታሉ በቀን 24 ሰዓት እንዲሁም በሳምንት 7ቱንም ቀናቶች የሚሰራ ሲሆን ከ1000 በላይ ህሙማንን በማስተናገድ የህክምና ማዕከል በመሆኑ ይታወቃል። ሆስፒታሉ ከሚሰጣቸው አገልግሎቶች መካከል አጠቃላይ ቀዶ ጥገና፣ የአጥንትና ስብራት ህክምና፣ የስነ አእምሮ ህክምና፣ የማዋለድ አገልግሎት እንዲሁም የፊዚዮቴራፒ አገልግሎት ከተሟላ የላብራቶሪ እና የአምቡላንስ አገልግሎት ጋር ይሰጣል። አድራሻ አዲስ አበባ ቦሌ ክፍለ ከተማ 22 ቦሌ መድኃኔዓለም በሚወስደው መንገድ ላይ ወይም በአጭር የስልክ መስመር 8819 ደውሎ መገልገል ይችላሉ። 5 ሳማሪታን የቀዶ ጥገና ማዕከል። ሳማሪታን የቀዶ ጥገና ማዕከል ጥራቱን የጠበቀ የመጀመሪያ ደረጃ የህዝቡን ጤና በማሻሻል የሚታወቅ የጤና ተቋም ሲሆን ሆስፒታሉ ከሌሎች ሆስፒታሎች ለየት የሚያደርገው የተሟላ ቀዶ ጥገና ህክምና በመስጠት ብቻ የሚታወቅ በመሆኑ ነው። ሆስፒታሉ ከሚሰጣቸው የስፔሻሊቲ አገልግሎቶች መካከል አጠቃላይ ቀዶ ጥገና አገልግሎቶች፣ የአጥንትና የስብራት ህክምና እንዲሁም የፕላስቲክ ቀዶ ጥገናዎችን ነው። አድራሻ አዲስ አበባ መሪ ሎቄ፣ በተለምዶ ወሰን አካባቢ ተብሎ በሚጠራው አካባቢ ሰንሻይን ሪል ስቴት ውስጥ ያገኙታል። 4 ኖርዲክ የህክምና ማዕከል። ኖርዲክ የህክምና ማዕከል በኖርዌያውያን ዜጎች የሚመራ የህክምና ማዕከል ሲሆን ከተመሰረተ 4 ድፍን ዓመታትን አስቆጥሯል። ሆስፒታሉ ከፍተኛ ልምድ ባላቸው ዓለም አቀፍና ኢትዮጵያውያን የህክምና ባለሙያዎች
አጠቃላይ ህክምና፣ አጠቃላይ ቀዶ ጥገና፣ የህፃናት ህክምና፣ አእምሮ ህክምና እንዲሁም የማዋለድ አገልግሎቶች ከተሟላ የላብራቶሪ እና የአምቡላንስ አገልግሎቶች ጋር ይሰጣል። አድራሻ አዲስ አበባ ቦሌ ክፍለ ከተማ ቀበሌ 01 ይገኛል። 3 ለጋህር የህክምና ማዕከል። ለጋህር የህክምና ማዕከል ኢትዮጵያ ውስጥ ታዋቂ ከሚባሉት የህክምና ማዕከላቶች አንዱ ሲሆን ከዚህ በፊት የሚሰጣቸውን አገልግሎቶች በማሻሻል አሁን ላይ መጠነ ሰፊ ለውጥ በማድረግ አዲስ ባስገነባው ሁለገብ ህንፃ አገልግሎት መስጠት ጀምሯል። አገልግሎት ከሚሰጥባቸው ዘርፎች መካከል የውስጥ ደዌ አገልግሎት፣ የልብ ከአንገት በላይ ህክምና፣ የካንሰር፣ የቀዶ ጥገና፣ የማዋለድ እንዲሁም የህፃናት ህክምናዎችን በስፔሻሊስት ሐኪሞችና በተሟላ ዘመናዊ መሳሪያ ይሰጣል። አድራሻ አዲስ አበባ ልደታ ከልደታ ቤተ ክርስቲያን አጠገብ ያገኙታል። 2 ብራስ የእናቶችና የህፃናት ሆስፒታል። ብራስ የእናቶችና የህፃናት ሆስፒታል ሀገሪቷ ውስጥ እጅግ ከሚመሰገኑ ሆስፒታሎች ውስጥ አንደኛው ሲሆን የብዙ የህፃናትና የእናቶችን ህይወት የታደገ አንጋፋ ሆስፒታል ነው። ሆስፒታሉ ከ5 በላይ የማዋለጃ አልጋዎች እንዲሁም የህፃናት ማዋለድ አገልግሎት ይሰጣል። ከማዋለድ አገልግሎት በተጨማሪ የድንገተኛ ወሊድ አገልግሎት፣ የቤተሰብ እቅድ አገልግሎት ከተሟላ የአምቡላንስ አገልግሎቶች ጋርም ይሰጣል። አድራሻ አዲስ አበባ ቦሌ ቶታል ነዳጅ ማደያ አጠገብ ይገኛል። 1 አናንያ እናቶችና የህፃናት ህክምና ማዕከል። አናንያ እናቶችና የህፃናት ሆስፒታል በ1988 ምስረታውን ያደረገ አንጋፋ የህክምና ማዕከል ሲሆን በቅድሚያ መናኸሪያ ከፍተኛ የህክምና ማዕከል በመባል የሚታወቅ ሲሆን ከብዙ ቆይታዎች በኋላ አገልግሎታቸውንም ወደ እናቶች ጤና በማዞር የእናቶችና የህፃናት ጤና አገልግሎቶችን ይሰጣል። በሆስፒታሉ ከሚሰጡ ዋና ዋና አገልግሎቶች መካከል የድንገተኛ ወላድ እናቶች እንክብካቤ፣ የእናቶች ህክምና፣ የህፃናት ህክምና፣ የማዋለድ አገልግሎት እንዲሁም የ24 ሰዓት አምቡላንስ አገልግሎት ከተሟላ የቤተሰብ እቅድ አገልግሎት ጋር ይሰጣል። አድራሻ አዲስ አበባ አርበኞች አደባባይ ያገኙታል። ውድ የኢትዮፕስ ቤተሰቦች የዛሬው ጤናን በተመለከተ ያዘጋጀንላችሁ መረጃዎች እኚህን ይመስላሉ። ላይክ፣ ሼር እንዲሁም ሰብስክራይብ በማድረግ ቤተሰብ ይሁኑ። አስተያየቶቻችሁን ከስር ባለው አስተያየት መስጫ ውስጥ እንዲያስቀምጡልን እንጠይቃለን። እናመሰግናለን።